سميت لهون ودا لبالالو يوطاتو حالافي الكمبر ناي وطاتو يسرا فكرو يسرا سمنات بتام مرت نو كسرا ماطات ود سرا جبتن بتام تبابرن بنفغاكر يسرا نغنيالن ودفيتم دوم ود بوكولو ماداقيا يطيقن يعني بيوندن يا دس يولن يدس يدنال ودفتي بيوندن مرطوالنا منا ما سبن نبر يا منا جماري انصارنتاچن ودفت اندج بيدرغلن مرطوالنا يا وطاتو اغورو عارف نو ودونا فقرو نزم بوتا لا يسطن قوت منو بزو ياسجر نبره يعني بفكر بمكر يتبابرن يتغاغز كل نغر الفنوال بتام عارف نبر بوز وطاوچ بقمال وطا بسرقوت بمنكساقس يعني ما فن ازي سرا لا يسرا نو እንግዲህ ያዝመረው ይሄ ነው ወቀሉም ወደፊት ደግሞ ያለን ነገር ያው እንግዲህ ደግሞ ተስማምተን ወደፊት ያለው ነገር እንድንቀጥል ነው የጥቅሙ እንግዲህ እንትን ነው ተስፋለን ወደ 49 ወጣት ነው እዚህ ላይ የምታውት ላይ ይሄን በርበሬ እየዘሩ ያሉ ይሄንን ያው ክብረተሰቡን በማወያየትኛ ያው መሪታ አስተዳድሩን ሁሉም የቀበሌ ሙያተኛዎችንም የጎጡን ህዝብ በማወያየት ይሄ ወደ 8 ሄክታር ይሆናል ስለዚህ አሁን የምታውት ወደ 12 ገመድ የሚሆን በርበሬ ነው ለዚህና ወያይተው ወጣቶች ተጠቃሚነትን ማረጋገጥ አለብን ብለን እንደምታዩት ነው እዚህ ላይ አሁን ወጣቶች በጣም እርካታ አላቸው ለሰራም ለቀጣይም ተነሳስተዋል ለዚህ በቀበሌያችን ለዚህም ብቻ ሳይሆን ወደ 360 ወጣቶች ነው በባለፈው 2014 ያደረጀን አንዱ ቡድን ይሄ ነው ሌላም ቡድኖች አሉ አዲስ አበባ አለ ኳስን አለ ዋዳ አለ ደልጎን አለ ይሄን አደረጃጀን ሁሉም በሰብል ስራ ላይ የተሰማሩ ናቸው ማለም የተሰማሩ አሉ እና ወጣቱን ከተቃሚነት ማረጋጋት እኛም ያወያየን ተጎናቸው ይሁን ማዳበሪያ ዘር በማቅረብ የጠየቁት ሁሉ እየሰጠን ከወለጆቻቸው ጋር እያስማማን ይሄንን የሰጠንበት ሁኔታ አለ አማጋ ላይ ድሮ ላም እንጂ ወተት ይባል ነበር አሁን 6 አመት አንድ ጥጃ ተወልዶ ምንም ሊጠቅም ስለማይችል ሌላም ቀበሌ የተሰብን ወላጅን ይራሱ ልጅ መሆኑን አሳምኖ ሁሉንም ወጣት ከስራ አጥነት ለማላቀቅ ያደረጁ ማርለም ይፈልገው ማርለም የርሻ መሬት ይፈልገው የርሻ መሬት እየሰጡ እንደዚህ እንደዋድ ቀበሌ ሁሉንም ተጠቃሚ ቢያረግ ለክልልክ እንደወረዳችን ያው ምርታማ ወረዳ ነው መሬት አለ ሀብት አለ ጉልበት አለ ይሄንን አደረጃጅቶ በኔ ነው በሚል መንፈስ አመራር ሆነውም አጋር አካላት ሆኑትም ያደረጁ እየሰጡ ወጣቱን ተቀልሎ ወደ ስራ ማስገባት አሁን ይሄን መታወትኛ ይሄን እነዚህ ወጣቶች አሁን ቀጣይ አመት የምርጥ ዘር ማሽላ ምርጥ ዘር ማዳቀያ እናረጋለን ይያሉ ነው ቃል እየገቡ ያለ ስለዚህ አሁን ምርጥ ዘር ቢዳቀልበት ይሄ ለወረዳችን ትልቅ ፍጆታ አለ ትልቅ ይሰጣል ይሄ ስለዚህ ሌላ ላይም ምርጥ ዘርን ያዳቀልን የስንዴ ምርጥ ዘርም የማሽላ ምርጥ ዘርም ያዳቀልን ሰፋፊ ወጣት እንደዚህ አይነት መሬቶች ተሰጡ ለወረዳችንም ትልቅ ግባት ይሆነዋል ስለዚህ ከዚህ ከዋድ ቀበሌ ተሞክሮ ዘ ሁሉም ቀበሌዎች በወረዳችን ውስጥ ያሉ ይሄንን መልካም ስራ ቢሰሩ ወረዳችንም እንደ ወረዳ ጥሩ ይሆናል ጥሩ ሀብታል የሚል ነው ሌሎችን ቀበሌ እንደዚህ አንዳንድ ጊዜ ወጣ ስትደረጅ ሌላ መንግስት መንግስትም የማዳበሪያ የምን እንዲህ የሚቸግራቸው ካለ መንግስት ያው ከወለጃቻቸው ነው ጎጆ ምን ስለሌላቸው ሀብት እየፈጠሩ ነው ስለዚህ የብድር ሁኔታዎችን መንግስት ማመቻቸት ወጣቶች መገደፍ ወደ ስራ ማስገባት ሁሉም እኔ ነው በሚል ስሜት ወጣቱን ከስራ አጣላቆ ወደ ስራ ማስገባት ጥሩ ነው ግደፋ እየተደረገ የሚል እና ያለ ስሜ ተስፋውን ባላይ ነው የዋድ ቀበሌ መርት አስተዳደር ተቀቀም ጽፈት ቤት ባለሙያ እንደ ቀበሌያችን በዚህ አመት በተለይም የተሻለ ነው ወጣቱ አደረጃጀት በዚህ አመት በሙሉ ሰብል ልማት ነው አብዛኛው የተደረጃጀት ወደ 360 አካባቢ ወጣት አለን የሰብሉ አይነት ሊለያይ ይችላል ከዚህ ግን ሁሉም ሰብል ላይ ናቸው ያደረጅ ባለሙያም ስላልደን ከዛ ጋር ተይዞ ያው ለመስራት ሞክረናል ከዚህ ጋር ተይዞ የቀበሌ አመራሮች ትልቁን ድርሻ ወስደዋል ያው አሪፍ ነው እንደኛ ቀበሌ ይሰራ ነው አዲስ መሪው ከመሆኑ አኳያ ያው የተሻለ ምርት እንደሚሰጥ እርግጠኛ ነኝ እንደምናየው አሁን ወደ 6 ሄክታር በሚል ነው የሰጠናቸውኛ ከዛም በላይ ይሆናል የተሻለ ነገር እንደሚያገኙ ያው እርግጠኛ ነኝ በጋራ ተናበን ምን እናድርግ በሚል እንደ ቀበሌያችን ለመስራት ፍቃደኛ ሆኑ ወደ ስራ ያልገባ አንድ ወጣት የለንም በቀጣይ አመትም ከዚህ በላይ እናደርጋለን የተወሰነን ፈትኖናል ይሄን ስራ ለመስራት በተለይ እዚህ ጎጥ ላይ በለጸው ፍቃደኛ አለመሆን ወጣቱም ትንሽ ከተሰጠው ጨምሮ ማለስ ይሄ ተይዞ ትንሽ ፈተናዎች አሉ ከዚህ ጋር ተይዞ እንደው ለቀጣይ ማስተላልፍ ፈልገው አንደኛ ወጣቱ አንድ መሆን አንድ አንድ ቦታ ላይ መከፋፈል ምን ስላለ
መከፋፈል ባይችል ከተሰጠው ውጭ መጠቀም ባይችልና ለህብረተሰቡ ቀን ሆኖ የታዘዩ ነው አገልግሎት ቢኖር ህብረተሰቡ ሊራራ ስለሚችል በዛግባብ ይወና ሌሎች ቀበሌም እኛን ተመክሮ ይዞ ሁሉንም ወጣት ወደ ስራ ማስገባት ቢችሉ መልካም ይሆናል የሚል ነው ሐሳቤ ነው።